እየነገርኩ ያለው ነገር ምንድነው ሲባል ጆሮክ ቃል ጽንቅ ከሆነብ የእግዚአብሔር ቃል የሚለው እውነት ሆኖ ሳለ ነገር ግን አንተ ለመቀበል ሚከብድ ከሆነ ብራዘር ሌላ ዓለም ውስጥ ነው ያለው ደግሜ ላለው እምነት የሚባለው ነገር በውስጥ ላይ I don't think so እምነት የሚባለው የዘላለምን ህይወት አመን ይሆናል ነገር ግን የመኖር ህይወትን ጻድቅ በእምነቱ በህይወት ይኖራል የሚለው ነገር ግን አታዩ ያው እግዚአብሔር ምስክር ኤክሰርሳይዝ ስላላረከው ነው የኤክሰርሳይዝ ላይፍ ነው ህይወት ማለት ደግሜ ላለው የኤክሰርሳይዝ ላይፍ ነው ህይወት ማለት እንዴ እንዴ ብዬ ላውራ እግዚአብሔር ይጠብቃል ብለን እየጸለየ እግዚአብሔር ከክፉ ያድናል ብለን እየጸለየ ክፉ ቤቴ ገብቶ ይተኛል ብለን ካመነን ምን አይነት እምነት ነው እስቲ ንገረኝ እስቲ አንድ ይሄን መገለጥ ብቻ አስረዳኝ እግዚአብሔር ጦርነቱን ከምን አርቀ አለ ከሰፈር አርቀው ካለ ከሰፈር ጦርነቱን ማራቅ እየቻልክ ለምን ጦርነቱን ወደ ቤት ታመጣዋለህ በእግዚአብሔር ቃል ነው ጦርነቱን ከሰፈር ማራቅ የሚቻለው ውረይላላ በደንብ አስተውል ከሰፈር ጦርነቱን አርቀ ያለ እኮ የህይወት መስመር እኮ ነው የህይወት መስመር ነው ማራቅ የምትችል ሰው ሆነ ሳለ ጉልበታም ሆነ ሳለ ጦርነቱን ወደ ቤት ለምን ታመጣው ከቃለ ጦት ቃልን ካለ መቀበል የተነሳ እንደው በድሮ በተማርከው ጻን ሆነ በተማርከው በዛ ህይወት መኖር ትፈልጋለህ ማንንም ሰው የልጅነቱን ወራት ይወዳል እውነት ነው ነገር ግን የልጅነቱ ወራት ግን አሁን ኑርበት ብትባል ትኖራለህ አትኖርም አትፈልገው ነገር ግን ደስ ይላል ስታስተውሶ ምክንያቱም አምሮክ በሪሜምበራንስ ለሚኖር በማስታወስ ለሚኖር ዳውንሎድ ባደረገው ስለሚኖር ደስ ሊል ይችላል ነገር ግን አሁን ግን በዛ ህይወት መኖር ግን አትፈልገው ኤይ ንቃ አስተዋይውን ለማንም ብለ አይደለም ክርስቲያን የሆንከው ለራስህ ብለ ነው ደግሜና ለራስህ ብለ ነው ክርስቲያን የሆንከው ስለዚህ ክርስቲያን ኮንክ ደግሞ የሚተበቅብህ ምን አለ ካንተ ጌታ እንዲህ ብሎ እስከሚያወራ ለምን ተጠብቃለህ ስለነርሱም የምንናገረው ብዙ ነገር አለ ስለርሱም የምንናገረው ብዙ ነገር አለ ጆሮቻችሁ ስለፈዘዙ በቃል ልንተረጉመው ጭንቅ ነው ከጊዜ የተነሳ ማለት በቆይታ ቆይታል በእግዚአብሔር ቤት ውስጥ ነገር ግን የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የጻንነትን ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና ልናድግ ሲገባን እንደገና ወደኋላ ቀጥሎ ያለውን ተመልከቱ ወተት የሚያስፈልጋችሁም ወተት ነው እንጂ ጠንካራ ምግብ አይደለም ወተት የሚጋት ሁሉ ህፃን ስለሆነ የጽድቅን ቃል አያውቅምና የጽድቅ ቃል ጽድቅ እኮ ባይዘው ጤነኛ ያረጋል ጽድቅ እኮ ሰላም ያረጋል ጽድቅ እኮ ሀብታም ያረጋል ጽድቅ እኮ በረከት ያመጣል ጽድቅ ምክንያቱም እግዚአብሔር በሚፈሩ ዙሪያ ነው ያለው የሚጸልዩት ይመለሳል በምን ለጻድቁ እንዲህ በሉት መልካም ይሆንልሃል በሉት አይደል ያለው ስለዚህ ግን ጻድቅ ነኝ ብለ መታመቆን የጽድቅ ቃሎችን ተለማመድ የጻድቅ ሰው ጸሎት በስራዋ እጅግ ታላቅ ነገርን ታደርጋል ምን አይነት ስራዋ ኤልያስም እንደኛ ሰው ነበር ዝናብን ከለከለ ይሄ ማለት ምን ማለት እንደሆነ ታምናለህ እንዴ እኔ አንድ ነገር በጣም ከሚደንቀኝ ከመጽሐፍ ቅዱስ ውስጥ ይሄኛው ቃል ነው የሚገጥመኝ ምን መሰላችሁ እግዚአብሔር ወራትን አመታትን ጊዜያትን በሙሉ ወስኖ ሳለ አንድ ሰው ግን ይሄንን ነገር ቀየረ አንድ ሰው ይሄንን ነገር ቀየረ ማን ኤልያስ ክረምት አለ በጋ ነው ክረምቱን በጋውን ቀላቀለው በቃ በጋ ብቻ አረገው ዝናብ የሚባል በእስራኤል ምድር ላይ እንዳይዘንብ አረገ እና አይደለም መጽሐፉን አንብበው ጻድቅ ሰው ነበር ኤልያስም እንደኛ ሰው ነው የእግዚአብሔር ሐሳብ አለ ይህ ህዝብ ፊቱን ወደ እግዚአብሔር እንዲያዞር ብዬ ረሃብ ሰዳለው ብሎ አንድ ሰው አሰብ ጻድቅ ሰው አንድ ሰው የጽድቁን ፍሬን አያችሁት አንድ ሰው ያስ በደም ተረዳ ምን ማለት እንደፈለኩ ይግባክ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ሰዎች ነው ልቦና ላላቸው ለሚያስተውሉ ይህ የእግዚአብሔር ቃል ነው ይህ የእግዚአብሔር መንገድ ነው ይህ የእግዚአብሔር ህይወት ነው ይህ የእግዚአብሔር ድምጽ ነው ብለው ለሚያምኑ ዓለም ሁሉ እንዲያደምጣቸው you know ኤልያስ እንትን ሳሙኤልም ከዳን እስከ ቤርሳቤ ድረስ የሚናገረው ሁሉ ይሰማ ነበር ከዳን እስከ ቤርሳቤ እይ እባካችሁ ንቁ እባካችሁ ንቁ እንዲሁ ዝም ብሎ ክርስትና ይብቃ እንዲሁ ዝም ብሎ ክርስትና እንዲሁ መዳከር ይብቃ እንዲሁ መጮ ይብቃ መልስ የሌለው ተደጋጋሚ ህይወት you know ጌታ የገለጠልኝ ነውና I don't know ስንቶቻችሁ እንደምትቀበሉ ባላቅም ነገር ግን ይጠቅማቸዋል ብዬ ላውራቸው ጌታ እንደዚህ አለ ዘር ሊዘራ አንዱ ወጣለ ይህ ዘርም ደግሞ ቃሉ ነው ዘራው ይላል ከዘራው በኋላ ወፎች መተው ለቀሙታል ሁለተኛ በጭንጫ ተዘራል ባደገ ጊዜ
ስራ አልነበረውም እና አደረገ በእሾ መካከል ተዘራ እንደዛ ሆነ አራተኛው መልካም መሪ ላይ ተዘራ ያዘው አሁን ማውራውን በደንብ አስተውለስም ይህ ስለ ዘር አይደለም ያወራው ስለ ወፎቹ ስለ ስንዴው ዘር አይደለም ያወራው ስለኔና ስላንተ ህይወት ነው ያወራው ስለኔና ስላንተ የህይወት መንገድ ነው ያወራው ምንድነው ዳንኤል የኛን የሚመለከተው እዚህ ጋር ምክንያቱም የተቀበልከው ቃል ማብቀል ይችላል ወይስ አልቻለም ውስጥ መልካም መሬት ነክ ወይስ አይደለም እምነት መልካም መሬት ነው ዳንኤል እንዴት ነው የምታውቀው ማርቆስ ምዕራፍ 11 ከቁጥር 20 ጀምራችሁ አንብቡ ማንም ያለው ነገር እንዲደረግለት ቢያምን በሌላኛው አነጋገር ቁጥር 18 ላይ ስመጣ ሃፌዝ ይላል በእግዚአብሔር ላይ ማመን ማንም ያለው ነገር እንዲደረግለት ቢያምን በልቡም ባይጠራጠር ማን ያለው ሰውዬ በልቡም ባይ ይህን ተራራ ተነቀለ ወደ ባህር ልብ ተወርወር ቢል ይሆንለታል ማን ያለው ሰውዬ ስለዚህ ወደዛ እንድትመጣው ይፈልጋል መልካም መሬቱን በጌታ መንገድክ ይሄ ነው ሌላ መንገድ የለም ሌላ አቋራጭ ቢኖር ትነግረኛል ሌላ መንገድ አድክ በእምነት በህይወት ይኖራል ነው ያለው ስለዚህ ወደ ህይወት መንገድ መምጣት የኔና ያንተ ሪስፖንሲቢሊቲ ነው ኃላፊነቱ እኔ ጋርና አንተ ጋር እንጂ እግዚአብሔር ጋር አይደለም እግዚአብሔር ጋር የለም ሪስፖንሲቢሊቲ እኔና አንተ ጋር ነው ንቃ በዚህ ሰዓት ላይ ራስን ቀይር እግዚአብሔር ያለ እምነት ደስ ልታሰኘው እንደማትችል ወቅ ያለ እምነት ምንም ልታደርግ እንደማትችል ወቅ እምነት ብቻ በህይወት ላይ ሚናውን እንደሚጫወት ወቅ ስለዚህ ማሰልጠን ያለብክ ራስህን ነው በእምነት ጎዳና ላይ እምነት ደግሞ ኤክሰርሳይዝ ነው እምነት ከመስማት ነው መስማትም ከእግዚአብሔር ቃል ነው ስለዚህ የሰማሁትን ምን አመንኩ ስለዚህም ተናገር ካልሰማ እንዴት አመነ መናገር ትችላለህ ወይካ ንቃ እግዚአብሔር ደጅ አለው እግዚአብሔር መንገድ አለው መንገዱም ይሄ ነው ብትወድ ብትፈቅድ ጸሎት እንዲሰማ የምትፈልግ ከሆነ መጀመሪያ ከመጸለይ በፊት እምነትህን አደራጅ እምነትህን አውራ አምናለሁ በል በቃ አመንኩ ስለዚህም ተናገርኩ ነው አምናለሁ ይሰራል እምነቴ ብርቱ ነው ኃያል ነው ይላል ታገኛለህ ሆኖም ትገኛለህ ከዛ በኋላ ዞር ይላል ስታወራ እየሆነ ነው የምታገኘው ሰዎች ሁሉ አንተ እንዴት ነው የሚሆንልህ ሲሉ ኢየስ ምክንያቱም ሁሉን የሚችል አምላክ በእምነት አሰልጥኖኛል ትላለህ ሁሉን የሚችል አምላክ የእምነት ደጆችን ከፍቶልኛል ትላለህ አንተ ተውልሃለሁ ለምትነሳ ሰው ለምትከብር ሰው እንዲሁም ደግሞ በፍቅር ለመስራት የፈቀድክ ሰው ይህ ጊዜው ነው ደግሜ ላለው ይህ ጊዜው ነው ብትወድ ብትፈቅድ ጆሮክን ምንድን ነው ባትፈቅድ ለስንፍና ለውርደት ቃል ለሽንፈት ቃል ባትፈቅድ መንፈስ በሚደንቅ ሁኔታ ህይወትህን ቀይሯል ዛሬ ቀን መንፈስ በሚደንቅ ሁኔታ ኑሮህን ይቀይሯል አንቋህን ይቀይሯል አካሄድን ይቀይሯል መልስህን ይቀይሯል ከፍታክ ይቀየራል አምናለሁ ከፍታክ ይቀየራል ያውስ በህይወት ዘመን ላይ በሙሉ አሸናፊ የሆንክ ሰው እንደሆንክ ወቅ ተሸንፈ ወደሱ እንደማትመጣ ወቅ ተሸንፈ በሱ ህይወት ውስጥ እንደሌለ ሽንፈት በሱ ህይወት ውስጥ እንደሌለ ወቅ አንተ ልዩ ነክ በክርስቶስ ያለ ዓለምን አሸንፏል ያሸነፈውም እምነት ነው ካለ ይህ የእምነት ጊዜ ነው የማሸነፊያ ጊዜ ነው የመውጫ ጊዜ ነው የክብር ጊዜ ነው አምናለሁ ይሄ እንደሆነ ካሴ ይሄን ያህል ካልኩ ወደዚህ እንምጣ አንድ ላይ እንጸልይ እግዚአብሔር የሚቀይረውን ልብ ይቀየር ይሄ ድንጋዩ ልብ ይወገድ መንፈስ የሆነው ልብ በውስጣችን ይንቀሳቀስ ድንጋዩ ልብ ይነሳ መንፈስ የሆነው ህይወት ይንቀሳቀስ እጃችንን እንጫነው በዚህ ሰዓት ላይ አባት ሆይ በጌታ በኢየሱስ ክርስቶስ እጃቸውን ጭነዋልና በዚህ ሰዓት ጆሮቻቸው መፍዘዝ የሚባለው ነገር ከላያቸው ተነሳ መፍዘዝ የሚባለው ነገር መደንዘዝ የሚባለው ነገር ተነሳ የቃሉ ፍቺ የቃሉ ህይወት የቃሉ መንገድ ግን አገኛቸው የቃሉ ስራ አገኛቸው የቃሉ ጉልበት አገኛቸው አመንኩ በውስጣቸው ያለው ቃል የጽድቅ ቃል ነውና በሙሉ ጨለማውን ገፈፈ በብርሃን ተጓዙ እግራቸው ከዚህ በኋላ አይሰናከል ወደ ፈቀዱበት ይደርሳሉ ይህ ቃል ጸና ተፈጸመ በኢየሱስ ስም ጸለይ አሜን